Okay, አሁን የምንጀምረው ስለ ካልኩለስ ይሆናል ማለት ነው። ሶ ካልኩለስ ሁለት ቦታ ከፍለን እናያለን። የመጀመሪያው ፓርት ዲፈረንሻል ካልኩለስ ነው። የመጀመሪያው ዲፈረንሻል ካልኩለስ ሲሆን ሁለተኛው ደግሞ ኢንተግራል ካልኩለስ ነው ማለት ነው። ሶ ዲፈረንሻል ካልኩለስ ያው ዴሪቬቲቭ የምንለው ማለት ነው። ዴሪቬቲቭ የምንለው ዲፈረንሻል ካልኩለስ ሲሆን ኢንተግራል ካልኩለስን ፈርዘር ሁለት ቦታ ከፍለን እናያለን። የመጀመሪያው ፓርት ዴፊኒት ኢንተግራል። ኦኬ ከኢንዴፊኒቱን ጀምርና የመጀመሪያው ኢንዴፊኒት ኢንተግራል ነው። ኢንዴፊኒት ኢንተግራል የምንለው አለ። ኢንዴፊኒት ኢንተግራል የምንለው አለ። ሁለተኛው ደግሞ ዴፊኒት ኢንተግራል ይሆናል ማለት ነው። ሶ ሁለተኛው ፓርት ደግሞ ዴፊኒት ኢንተግራል የምንለው አለ ማለት ነው። ዴፊኒት ኢንተግራል ሶ ሁለት ቦታ ከፍለን እናያለን ማለት ነው። ሶ ልዩነቱ ኢንዴፊኒት ኢንተግራል በኮንስታንት ነው የምንገልጸው። መጨረሻ ላይ ኢንተግሬሽኑን ከጨረስን በኋላ ፕላስ ሰም ኮንስታንት ሲ ብለን እናስቀምጣለን። ሶ ኮንስታንት ኢንቮልቭ ይደረግበታል ማለት ነው። ግን ዴፊኒት ኢንተግራል ላይ ምን እንደሚኖረን ማለት ነው ሊሚት ኦፍ ኢንተግሬሽን ይኖረናል እናያለን። ያው ሊሚት ኦፍ ኢንተግሬሽን ፍሮም ኤ ቱ ቢ ብለን እንጽፋለን ማለት ነው። ሶ ልዩነቱ ያ ነው። ያ ልዩነት አለው። አሁን መጀመሪያ ዲፈረንሻል ካልኩለስን ስለምናይ ይሄ እንደ ኢንትሮዳክሽን ነው፣ አትጨነቁበት። ሙሉ ነገር እናያለን እና በዚህ ቪዲዮ ሲሪስ ውስጥ ብዙ ኤግዛምፕሎችን ብዙ ኢንትራንስ ላይ የሚመጡ ጥያቄዎችን እንሰራለን። ያው ለኢንትራንስ ፕሪፓሬሽን ስለሆነ ማለት ነው። ሶ ኢንተግሬሽን አካባቢ በጣም ኢንተረስቲንግ የሆነ ፓርት ነው። ደስ ብሏችሁ የምትማሩ ፓርት አይነት ነው ብዬ አስባለሁ። ሶ እስቲ መጀመሪያ ከዲፈረንሻል ካልኩለስ እንጀምር። አሁን ይህንን ዝም ብዬ እኔ ካልኩለስ ብዬ ስለጀመርኩት የመጀመሪያውን 1.1 ዊል ሲ አባውት ዲፈረንሻል ካልኩለስ ማለት ነው። ዲፈረንሻል ካልኩለስ እናያለን። ሶ እዚህ ጋር በስታር የጻፍኳት the derivative of a function f of x። ሶ ዲፈረንሻል ካልኩለስ ምንድነው? ዴሪቬቲቭ ነው። the derivative of a function f of x denoted by f derivative of x ምን ብለን ነው የምናነበው? ይሄን f prime of x or f derivative of x ብለን እናነባለን። is given by the following three formulas። ያ ማለት ሶስት ፎርሙላዎች አሉ ማለት ነው ዲፈረንሻል ካልኩለስ ላይ። ሶ የመጀመሪያው ፎርሙላ ራይት ኢት ሂር። የመጀመሪያው ፎርሙላ ያው አይ ቲንክ ሊሚት በደንብ ታውቃላችሁ። በሊሚት ነው የምንገልጸው። ካልሆነ ቪዲዮ ሲሪስ ኦፍ ቪዲዮ ሊሚት ላይ እንሰራለን። ሶ የመጀመሪያው ፎርሙላ f derivative of x ሲ። ይሄ ማለት የምን ኖቴሽን ነው? የዴሪቬቲቭ ኖቴሽን ነው። ኤፍ ኦፍ ኤክስ የሚባል ፋንክሽን ካለን የኤፍ ኦፍ ኤክስ ዴሪቬቲቭ ኤፍ ዴሪቬቲቭ ኦፍ ኤክስ ኤንድ ኢዝ ጊቨን ባይ ዘ ፎርሙላ ሊሚት የመጀመሪያው ፎርሙላ 3 ነው ያለን። ሊሚት አስ ቲ አፕሮች ቱ ኤክስ ኤፍ ኦፍ ቲ ማይነስ ኤፍ ኦፍ ኤክስ that is to be divided by t minus x። so ይሄ መጀመሪያው የዴሪቬቲቭ ፎርሙላ ነው። ፎርሙላ ነምበር 1 መጻፋችሁ ላይ አለ። የመጀመሪያው የዴሪቬቲቭ ፎርሙላ ይሄን ይመስላል ማለት ነው። ሶ ይሄን መች ነው የምንጠቀመው? ለምን አይነት ፋንክሽኖች ነው የምንጠቀመው የሚለውን ነው። ሶ ይሄ የምንጠቀመው ልክ እንደ ፖሊኖሚያል ፋንክሽኖች ፖሊኖሚያል ሲኖሩን ራሽናል ኤክስፕሬሽኖች ራሽናል ፋንክሽኖች ሲኖሩን ኤ ኦቨር ቢ ፎርም የሚጻፉ ራይት። ራሽናል ማለት ያው ኤ ኦቨር ቢ ፎርም የሚጻፍ ነው። ራሽናል ፋንክሽን ሲኖረን ኦር ራዲካል በጣም ዩዝፉል ራዲካል ፋንክሽኖች ሲኖሩን እንዲሁም ደግሞ ፓወር ፋንክሽን ቫሪያብል ሬዝ ቱ ኮንስታንት ኤክስ ቱ ዘ ፓወር ኦፍ ኤን ይሄ ፎርም ምን ይባላል? ፓወር ፋንክሽን ተብሎ ይጠራል ማለት ነው። ሶ ኤክስ ቱ ዘ ፓወር ኦፍ ኤን። ሶ ለፓወር ፋንክሽን ሶ እንዲህ አይነት ፋንክሽኖች ሲኖሩን ይሄ የመጀመሪያውን ፎርሙላ እንጠቀማለን ማለት ነው። ሶ ሁለተኛው ፎርሙላ ደግሞ ለሌላ ፋንክሽን የምንጠቀመው ማለት ነው። ሶ ኢፍ ዩ ሃቭ ኤፍ ዴሪቬቲቭ ኦፍ ኤክስ the derivative of or the first derivative of x በመባልም ይታወቃል። ይሄን ስናይ ይሄ ፎርሙላ ደግሞ ሊሚት as h approach to 0 of f of x plus h
x plus h minus f of x upon h ይሄ ሁለተኛው የዴሪቬቲቭ ፎርሙላ ነው። ይሄ የምንጠቀመው ደግሞ ለትራንስዴንታል ፋንክሽኖች ትራንስዴንታል ፋንክሽን እንደ ሎጋሪዝሚክ ፋንክሽኖች ሎግ ኤክስፖኔንሻል ሎግ ትሪክ እኚህ ምን ባል ይታወቃሉ? ትራንስዴንታል ፋንክሽኖች ይባላሉ። ለእንደዚህ አይነት ፋንክሽኖች የምንጠቀመው ደግሞ ሁለተኛውን ፎርሙላ ይሆናል። የመጀመሪያው ለሎግ እንጠቀመዋለን፣ ለኤክስፖኔንሻል እንጠቀመዋለን፣ ለትሪክ እንጠቀመዋለን። ሶስተኛው ፎርሙላ ዴሪቬቲቭ አት ኤ ፖይንት ነው ኦር ስሎፕ ማለት ነው። ቤዚክሊ ዴሪቬቲቭ አት ኤ ፖይንት እንለዋለን። ያ ፎርሙላ የሚሆነው ኤፍ ዴሪቬቲቭ ኦፍ ፖይንቷን ኤ ካልናት ኦር ነምበሩ ሶሪ ኖት ፖይንት ቢኮዝ ፖይንት ሲባል ኤክስ ኮማ ዋይ ነው። ነምበር ሲባል አንድ ቁጥር ነው ኦር ኤክስ ኢኳልስ ቱ ሰምቲንግ ነው። አት ስፔሲፊክ ነምበር ዴሪቬቲቭ ከተጠየቀን ኤፍ ዴሪቬቲቭ ኦፍ ኤ ኢኳልስ ሊሚት as x approach to that specific number a of f of x minus f of a minus f of a and that is to be divided by x minus a. ይሄን ፎርሙላ የምንጠቀመው መቼ ነው? ዴሪቬቲቭ አት ኤ ፖይንት። ለምሳሌ at x is equals to 5 find the derivative of certain function ተብለን ከተጠየቅን የሆነ ፋንክሽን ሳትሆን at x equals to 5 what is the derivative ተብለን ከተጠየቅን ይሄን ፎርሙላ እንጠቀማለን። በዚህ ጊዜ የa ቫልዩ ምንድነው? 5 የa ቫልዩ ይሆናል ማለት ነው። x is equals to derivative at x is equals to a ሲሆን ይሄን ሶስተኛውን ፎርሙላ እንጠቀማለን። that is the derivative of a function at indicated number በተሰጠን ቁጥር ላይ ማለት ነው። ኦኬ እስቲ አሁን ፎርሙላውን አፕላይ እናድርግ የተለያዩ ጥያቄዎችን በመስራት እንደ ኢንትሮዳክሽን ስለሆነ ሞስት ኦፍ ዘ ታይም ፎርሙላዎቹ ማንጠቀምበት ሰዓት እንደው ይበዛል ቢኮዝ አድቫንስድ እየሆንን ስንመጣ ፎርሙላውን የምንጠቀምበት ሰዓት እየቀነሰ ነው የሚመጣው። ሌትስ ዱ ኤግዛምፕልስ። እስቲ የመጀመሪያውን ኤግዛምፕል ሌትስ ስታርት ፍሮም ኮንስታንት ቬሪ ቤዚክ የሆነ ፖሊኖሚያል ኦፍ ዲግሪ 0 that is from ኮንስታንት እንነሳ። እስቲ ኤ እንበለውና ኤ ላይ let's see f of x equals say 50 ከቁጥር እንነሳ ከኮንስታንት። ሁለተኛው ደግሞ እስቲ ወደ እንትን እንምጣ polynomial function of degree 1 or power function whatever you call it. f of x is equals to say x b ላይ c ደግሞ ፓወሩን እንጨምርና f of x is equals to x square d ላይ ደግሞ ኪዩብ እናርገው f of x is equals to x cube e ላይ ደግሞ f of x ራዲካል እናርገው። እሺ ራዲካል ፋንክሽን እናርገው f of x is equals to radical of x f ላይ ደግሞ f of x equals እስቲ 1 over x እናርግና ይሄ ኢንትሮዳክሽን ነው። በጣም ቀላል ዴሪቬቲቮችን እንደ ኢንትሮዳክሽን ቪዲዮ ስለሆነ እስቲ ዴፊኒሽንን ተጠቅመን እንስራ። ዴፊኒሽን ማለት ፎርሙላዎቹን ተጠቅመን እንስራ። ከዛ በኋላ ደግሞ የሆነ ፓወር ሩል የሚባል አለ። እሱን ሩል ኢንትሮዲዩስ አደርጋቸዋለሁ። የመጀመሪያው ፋንክሽን እዚህ ጋር ሶሉሽን እንስራና ሶሉሽን ላይ የመጀመሪያው ፋንክሽን ስናይ f of x is equals to 15 ነው። ለመጀመሪያው f of x is equals to 50 ይሄ ማለት ለa ፓርት ነው ማለት ነው። ይሄ ለa ፓርት f of x equals to 50 ያው ኮንስታንት ማለት ፖሊኖሚያል ኦፍ ዲግሪ 0 ነው አይደል? ኮንስታንት ማለት ያ ነው። ስለዚህ ፖሊኖሚያል ፋንክሽን ከሆነ የመጀመሪያውን ፎርሙላ እንጠቀማለን ማለት ነው። therefore f derivative of x
ዴሪቬቲቭ የፈለግን ነው። እሺ የነዚህን ዴሪቬቲቭ ሶ ኤፍ ዴሪቬቲቭ ኦፍ ኤክስ ምን ይሆናል? የቱን ፎርሙላ ነው የምንጠቀመው? የመጀመሪያውን ፎርሙላ እንጠቀማለን ማለት ነው። የመጀመሪያውን ፎርሙላ እንጠቀማለን። ሶ የመጀመሪያው ፎርሙላ ምንድን ይላል? ሊሚት as t approach to x of f of t minus f of x that is divided by t minus x። ይሄ መጀመሪያው የምን ፎርሙላ ነው? የዴሪቬቲቭ ፎርሙላ ነው። ሶ ፖሊኖሚያል ስለሆነ የምንጠቀመው ይሄን ነው። that means ምን ይሆናል? ሊሚት as t approach to x of f of t ማለት በx ቦታ t ማስገባት ነው። ሲ f of x ይሄ ከሆነ f of x ምን አድርገን መጻፍ እንችላለን? 50 ሲባዛ x to the power of 0 ብል ችግር አለው? no problem ምንም ችግር የለውም። 50 ሲባዛ x to the power of 0 ብል ችግር የለውም because x to the power of 0 አንድ ስለሆነ አንድ ሲባዛ በ50 50 ይሆናል። f of x ማለት 50 ሲባዛ x to the power of 0 ከሆነ f of t ደግሞ ምን ይሆናል? በx ቦታ t ማስገባት therefore f of t ማለት 50 ሲባዛ t to the power of 0 ይሆናል። 50 ሲባዛ t to the power of 0 ይሆናል። ይሄ ደግሞ t to the power of 0 እሱም አንድ ነው። ሶ 50 ሲባዛ በ1 50 ይሆናል ማለት ነው። ሶ f of t ምን ይሆናል? 50 ይሆናል ማለት ነው። ሶ 50 ይሆናል f of t ሲቀነስ f of x ያው ተሰጥቶናል ራሱ ነው 50 ሶ 50ን አስገባለሁ። ሶ I would say 50 ሲካፈል ለ t minus x ይሄ ደግሞ ስንት ይሆናል? 0 ሲካፈል ለሆነ ተርም ያው 0 ስለሚሰጠን I would say 0 ይሆናል። ሶ ያ ሊሚት as t approach to x of 0 ስንት ይመጣል? 0 limit of a number a constant is always constant ይሄ ሊሚት ላይ የምናውቀው ሩል ስለሆነ 0 ይመጣል ማለት ነው። ሶ ከዚህ በኋላ we are not going to calculate see limit of constant. we simply say limit of constant is 0 ሁሉም ሰው የሚያውቀው ነገር ይሆናል ማለት ነው። ስለዚህ as a conclusion ከመጀመሪያ ኮንክሉዥናችን ምን ይሆናል ማለት ነው? derivative of constant of any constant, we can say any constant is 0 ስለዚህ ከዚህ በኋላ የትኛውም ኮንስታንት ዴሪቬቲቭ ምን ይሆናል ማለት ነው? 0 ይሆናል ማለት ነው። 0 ይሆናል። ይሄ very important ነው። so we don't need to prove this, we have done it. so ሚሞራይዝ ማድረግ አለባችሁ በጣም ቀላል ስለሆነ የኮንስታንት ዴሪቬቲቭ ሁሌም 0 ይሆናል ማለት ነው። okay let's try for the second part. so second part ላይ ምን አለን? ቢን እንስራና ቢ ላይ ምን አለን? f of x equals to x ይሄ ያው ፓወር ፋንክሽን ነው። ለፓወር ፋንክሽን የምንጠቀመው ደግሞ የመጀመሪያውን ፎርሙላ ነው። ሶ የመጀመሪያው ፎርሙላ ደግሞ አሁን በቅድሙ መሰረት ሊሚት f ዴሪቬቲቭ ኦፍ x ምን ይሆናል ማለት ነው? f ዴሪቬቲቭ ኦፍ x ማለት f ዴሪቬቲቭ ኦፍ x ኦኬ በላሽጃለሁ። ይሁን ግን f ዴሪቬቲቭ ኦፍ x ምን ይሆናል? ሊሚት as t approach to x ከዛን f of t። ስለዚህ በx ቦታ t ስናስገባ ምን ይሆናል? ፋንክሽኑ t ይሆናል ማለት ነው። ራይት ከዛን t minus f of x minus f of x የመጀመሪያው ፎርሙላ ሊሚት as t approach to x f of t t መጣ f of x ራሱ ተሰጥቶናል x ነው። ሶ t minus x ሲካፈል ለ t minus x ይሆናል። ስለዚህ ይሄ ምን ይሆናል ማለት ነው?
አንድ ይሆናል ማለት ነው። ተመሳሳይ ተርሞችን ስናካፍል አንድ ይሆናል። ሶ ሊሚት as t approach to x of 1 ይሆናል። ሶ we know that የኮንስታንት ቁጥር ሊሚት ሁሌም አንድ ይመጣል። ሶ ይሄ አንድ ይመጣል ማለት ነው። ስለዚህ ኮንክሉዥን እናስቀምጣለን። ዴሪቬቲቭ ኦፍ ኤክስ ሶ ኮንክሉዥናችን ምን ይሆናል? ዴሪቬቲቭ ኦፍ ኤክስ ኢዝ 1 አንድ የፕራይም ምልክት ካስቀመጥኩኝ ኤክስ ብዬ ከላይ ፕራይም ካረኩኝ ትርጉሙ ምንድነው? the derivative of x ያልኩኝ ነው። ሶ the derivative of x is 1 ይሄ ምን ይሆናል ማለት ነው? ኮንክሉዥናችን ይሆናል ማለት ነው። ኦኬ ሌትስ ፕሮሲድ ፎር ሲ ለሲ ፕሮሲድ እናድርግና ኦኬ አሁን ሲ ላይ ስንመጣ you can see from c ፓርት ላይ f of x is equals to x square ነው የሚለና f of x is equals to x to the second power አሁንም ይሄ ምን አይነት ፋንክሽን ነው? ፓወር ፋንክሽን ነው። ፓወር ፋንክሽን ከሆነ እንዴት አድርገን ነው የምንሰራው? የመጀመሪያውን ዴፊኒሽን ተጠቅመን ስንሰራ f derivative of x ምን ይሆናል ማለት ነው? የመጀመሪያውን ፎርሙላ ተጠቀማለሁ። ሶ ሊሚት as t approach to x of f of t x ስኩዌር ነው አይደለ? ስለዚህ በx ቦታ ቲን ሳስገባ t ስኩዌር f of t ስኩዌር ማይነስ f of x እዚህ ጋር x ስኩዌር አይደለ f of x ሶ x ስኩዌር ይሆናል ሲካፈል ለ t ማይነስ x ይሆናል ማለት ነው። ሶ ይሄ ምን ይሆናል? ሲ እንዲህ አይነት ሊሚቶችን ስንሰራ we know the difference of two square right? a square minus b square ከሆነ a square minus b square ከሆነ we know the result that is a minus b times a plus b ነው አይደል? so a plus b ይሆናል ማለት ነው። so ይሄን ሩል በመጠቀም መስራት እንችላለን ማለት ነው። so t square minus x square ማለት t minus x ሲባዛ t plus x ይሆናል ማለት ነው። t minus x ሲባዛ t plus x ይሆናል ማለት ነው። the difference of two square አልጀብራ ላይ የምናውቀው ማለት ነው። ያ ሲካፈል ለ okay let me make this straight ያ ሲካፈል ለ t minus x ይሆናል ማለት ነው። so t minus x ተመሳሳይ ተርሞች ላይ እናታች አለ በማባዛት ተያይዟል። so እናጠፋዋለን። so ምን ይሆናል ማለት ነው? ፋይናሊ ሊሚት as t approach to x of t plus x ይሆናል። so ይሄን ሊሚት እንዴት ነው የምንሰራው? ይሄ ማለት በቲ ቦታ x ማስገባት ማለት ነው። ሊሚት as t approach to x t plus x ማለት በቲ ቦታ x እናስገባለን። therefore what do we have? ሊሚት x ስናስገባ እዚህ ምን ይሆናል? x plus x right? so x plus x ይሆናል ማለት ነው። በቲ ቦታ x ማስገባት ማለት ነው። እስቲ approach to x so ይሄ ምን ይሆናል? 2x ይሆናል ማለት ነው። so እዚህ ጋር ቀጥሎ ያለው ሊሚት ከዚህ ቀጠለ ነው። እሺ ከዚህ ቀጠለ ሊሚት as t approach to x of 2x ይሆናል ማለት ነው። see x plus x ማለት 2x ነው። so sorry ኢቫሉዌት አድርገናል እንጂ ሊሚቱን right እዚህ ጋር ጥፋት ሰርቻለሁ። እዚህ ጋር ጥፋት ሰርቻለሁ። see እዚህ ጋር ኢቫሉዌት አደረግነው ሊሚቱን አስገባ አይደል? በቲ ቦታ x እናስገባ x plus x ይሆናል። so አለቀ ማለት ነው። ሊሚቱ ምን ይሆናል? 2x ይሆናል ማለት ነው። see ምንድነው ያደረግኩት? በቲ ቦታ x ሳስገባ x plus x ሆነ። so x plus x ደግሞ 2x ነው። so ሊሚት ቫልዩ 2x ይሆናል ማለት ነው። ስለዚህ የx ስኩዌር ዴሪቬቲቭ ምን ይሆናል ማለት ነው? 2x ይሆናል ማለት ነው። 2x ዲ ፓርትን ያው እናንተ ሞክሩ። በተመሳሳይ መልኩ እንዲሁ የሚሰራ ነው። ቬሪ ሲምፕል ስለሆነ እናንተ ሞክሩት።
እስቲ እኛውን ወደ ኢ ፓርት እንሂድ። ራዲካል ፋንክሽን አለን። ሶ ወደ ኢ ፓርት እንሂድና ቀለል ያለች ፎርሙላ እንዲህ አይነት የፓወር ሩልን ፎርሙላውን ድራይቭ እናደርጋለን ማለት ነው። ኢ ፓርት ላይ ስንሄድ የራዲካል ኤክስ ዴሪቬቲቭን እንፈልግ። ሶ ኤፍ ኦፍ ኤክስ ኢ ላይ ስንመጣ ምን አለን? ኤፍ ኦፍ ኤክስ ኢኳልስ ራዲካል ኤክስ ኤፍ ኦፍ ኤክስ ኢኳልስ ራዲካል ኤክስ አለን ማለት ነው። ሶ ይህን ስንሰራ ኤፍ ዴሪቬቲቭ ኦፍ ኤክስ አሁን ይሄ ምን አይነት ፋንክሽን ነው? ራዲካል ፋንክሽን ነው። ሶ ፖሊኖሚያል ራሽናል ራዲካል ሲሆን የመጀመሪያውን ፎርሙላ ነው የምጠቀመው። ሶ ምን ይሆናል ማለት ነው? ኤፍ ዴሪቬቲቭ ኦፍ ኤክስ ሊሚት አስቲ አፕሮች ቱ ኤክስ ኦፍ ኤፍ ኦፍ ቲ ነው አይደል? ሶ በኤክስ ቦታ ቲን ስናስገባ ራዲካል ቲ ማይነስ ራዲካል ኤክስ ቢኮዝ ኤፍ ኦፍ ኤክስ ራዲካል ኤክስ ነው ሲካፈል ፎርሙላው ላይ ከስር ያለን ቲ ማይነስ ኤክስ ነው ማለት ነው። ቲ ማይነስ ኤክስ ሶ ሊሚት ላይ ታስታውሳላችሁ። እንዲህ አይነት ሊሚቶችን ኢቫሉዌት ስናደርግ ምንሰራበት መንገድ በኮንጁጌት ማባዛት ነው። ራዲካሉ ያለበትን እናይና የሁለት ራዲካሎች እንዲካሉን ሳይኑን በመቀየር በኮንጁጌት እናባዛለን። ሶ ይህንን ሊሚት ለመስራት ከፈለግ በኮንጁጌት ማባዛት አለብኝ። ሶ ራዲካል ቲ ኮንጁጌት ማለት ሳይኑን መቀየር ነው ፕላስ ራዲካል ኤክስ ሲካፈል ለራዲካል ቲ ሲባዛ በራዲካል ኤክስ ቤዚክሊ ይሄ ማለት አንድ ስለሆነ ቫልዩን አይቀይርም ማለት ነው። ሶ ራዲካል ኤክስ ዚስ ዌይ ይሄ ማለት ስንት ነው? አንድ። የትኛውም ነገር በአንድ ባባዛ ቫልዩን አይቀይርም ማለት ነው። ሶ አይ ሃቭ ዚስ ኬዝ ሶ ምን ይሆናል ማለት ነው? ይሄ ማለት ዘ ዲፍረንስ ኦፍ ቱ ስኩዌር ነው። a minus b ሲባዛ በa plus b ሶ ራዲካል t ስኩዌር ማይነስ ራዲካል x ስኩዌር ይሆናል ማለት ነው ከላይ ያለው። ሶ ራዲካል t ስኩዌር ማይነስ ራዲካል x ስኩዌር a minus b ሲባዛ በa plus b ማለት a ስኩዌር ማይነስ b ስኩዌር ነው። ሶ የላይኛው እንዲህ እናደርጋለን፣ የስረኛው እንዳለ እንተው። ሶ t minus x that is to be multiplied by radical t plus radical x radical t plus radical x radical t plus radical x see what do we have? እቺ ፓርት ማለት ምን ትሆናለች? ይሄ ስኩዌሩን ራዲካሉን ያጠፋል። ስኩዌሩ ራዲካሉን ሲያጠፋ ከላይ ምን ይኖረናል? t minus x ይኖረናል። ከላይ t minus x ይኖረናል ማለት ነው። ሶ ከላይ ምን ይኖረናል? t minus x ይኖረናል። ሶ ከላይ ያለው t minus x እዚህ ስር ያለውን t minus x ሲያጠፋ our final limit ምን ይሆናል? ሊሚት as t approach to x of 1 over radical t plus radical x ይሆናል ማለት ነው። radical t plus radical x ይሄ ማለት ደግሞ በቲ ቦታ x ማስገባት ሶ በቲ ቦታ x እናስገባለን ሊሚቱን ኢቫሉዌት ለማድረግ ማለት ነው። ዳይሬክት ሰብስቲቲዩሽን ተጠቅመን ሶ ራዲካል x ፕላስ ራዲካል x ይሆናል። ሶ የመጨረሻ ላይ ምን ይሆናል ማለት ነው? 1 over 2 root x ይሆናል ማለት ነው። So, in conclusion, derivative of radical x derivative ምን ይሆናል ማለት ነው? 1 over 2 root x 1 over 2 root x ይሆናል ማለት ነው። ይሄ ኮንክሉዥናችን ይሆናል ማለት ነው። ኮንክሉዥን ኦኬ። ኤፍን ከመስራታችን በፊት የሆነ ሩል ኢንትሮዲውስ ላድርጋችሁ። ያ ሩል ፓወር ሩል በመባል ይታወቃል። that is x to the power of n derivative ማለት በጣም ጠቃሚ ሩል ነው። ከዚህ በኋላ ይሄን ሩል ነው የምንጠቀመው። nx to the power of n minus 1 ነው። ይሄ በጣም ኢምፖርታንት የሆነ ሩል ነው። ግን ፎርሙላውን ማስቀመጥ ያው ትክክል አይደለም ብዬ ስለማስብ let's drive the formula because ከየት እንደመጣ ማወቅ ጥሩ ስለሆነ ሶ ፎርሙላውን ድራይቭ እናርክና ከዚህ በኋላ
ለምሳሌ አሁን የቀሩን ምንድናቸው? ሁለት ነገሮች ይቀሩናል። አንደኛው የሚቀረን 1/x ነው። 1/x ይቀሩናል። so we will do 1/x by using power rule። ሌሎችንም power rule በመጠቀም እንሰራለን ማለት ነው። so 1/xን እዚች ጋር ላስቀምጣትና በኋላ ላይ ስለቀረችን እሷን በፓወር ሩል እንሰራለን። ሌሎቹንም በፓወር ሩል እንሰራለን። እስቲ ፓወር ሩልን ድራይቭ እናድርገው ኤክስፕሬሽኑን። ከዛን ይሄ ቪዲዮ እዚህ ላይ ያበቃል። ሌሎች ቪዲዮዎች ላይ ደግሞ ኦኬ እስቲ f of x is equal to x to the power of n ያው ፓወር ፋንክሽን ሲሆን እስቲ ዴሪቬቲቭን እንፈልግ። so f derivative of x ምን ይሆናል? ያው ለፓወር ፋንክሽን የመጀመሪያውን ፎርሙላ ነው የምንጠቀመው። so limit as t approach to x limit as t approach to x of f of t so በx ቦታ t ስናስገባ t to the power of n ይሆናል ማይነስ f of x ደግሞ የተሰጠነ x to the power of n ነው። ያ ሲካፈል ለ-t minus x ይሆናል ማለት ነው። ያ ሲካፈል ለ-t minus x ይሆናል ማለት ነው። See in the binomial expansion we have the formula a to the power of n minus b to the power of n. Formula ይሄ expand ሲደረግ we have this specific formula so a minus b okay a minus b ሲባዛ a to the power of n minus 1 a to the power of n minus 1 then plus a to the power of n minus 2 then b to the power of 1 then plus a to the power of n minus 3 b square እያለ ይቀጥላል እስከ መጨረሻው ተርሙ ያው የa ፓወር 0 ስለሚሆን ሄዶ የቀነሰ ስለሚመጣ የb ፓወር ደግሞ b to the power of n minus 1 ይሆናል ማለት ነው። so ይሄ ኤክስፓንድ የምናደርግበት ቴክኒክ ነው። so በዛ መሰረት t to the power of n minus x to the power of n ማለት t minus x ሲባዛ t to the power of n minus 1 plus t to the power of n minus 2 ቢያችን እዚህ ጋር x ስለሆነ ታይምስ x ይሆናል። ያው ይሄኛውን ሶስተኛውን ተርም ብንተውም እያለ ይቀጥልና ቦታ ስለማይበቃኝና መጨረሻ ላይ x to the power of n minus 1 ይሆናል right። የመጨረሻ ላይ x to the power b to the power of n minus 1 እኛ እዚህ ጋር በb ፋንታ x ስላለ ማለት ነው። so በዚህ መሰረት ኦኬ ስር ላይ ምን አለን ሲካፈል ለt minus x አለን so t minus x ን ያጠፋል ዘን ምን ይሆናል ሊሚት as t approach to x of ይሄ ብቻ ነው የሚቀረን ማለት ነው። so t to the power of n minus 1 plus t to the power of n minus 2 times x plus dot መጨረሻ ላይ x to the power of n minus 1 ይሆናል ማለት ነው። so ይሄ ማለት በt ቦታ x ማስገባት ነው። so ይሄን ሊሚት ኢቫሉዌት ስናደርግ x to the power of n minus 1 plus x to the power of n minus 2 times እዚህ ጋር x አለ so x plus dot n ተርም የመጨረሻው ተርም ምን ይሆናል x to the power of n minus 1 ይሆናል ማለት ነው። አሁን x to the power of n minus 1 ይሆናል ፕላስ n minus 2 ቤዛቸው ሲመሳሰል ኤክስፖነንታቸውን መደመር ይቻላል so n minus 2 plus 1 n minus 1 ይሆናል so x to the power of n minus 1 ይሆናል ፕላስ ዶት እየቀጠለ ሄድና ፕላስ x to the power of መጨረሻው ተርም n minus 1 ይሆናል። how many terms we have depending on the power right so n ተርሞች አሉን so ምን ይሆናል n times x to the power of ድምሩ ምን ይሆናል n minus 1 ይሆናል ማለት ነው። why ለምሳሌ 2 ሲደመር 2 ተመሳሳይ ነገሮች ማለት ነው ሲደመር 2 እያልን ብንቀጥል ሳይ ስንት ሁለቶች ነው 1 2 3 4 ሁለቶች ቢኖሩን ይሄ በማባዛት ስንገልጸው 2 ሲባዛ 4 ማለት ነው። እዚህ ጋርም በዛው መሰረት
x to the power of n minus 1 n minus x to the power of n minus 1 ሲደመር x to the power of n minus 1 እያለ n ተርሞች አሉን። ሶ ብዛታቸው n ነው። እዚህ ጋር ብዛታቸው 4 ነው። ሶ ብዛታቸው ሲባዛ በተርሙ ሶ n ታይምስ x to the power of n minus 1 ይሆናል ማለት ነው። ሶ ኢን ጀነራል ፕሩፍ አደረግን ማለት ነው። x to the power of n ዴሪቬቲቭ ማለት nx to the power of n minus 1 ይሆናል ማለት ነው። ይሄ ፎርሙላ ይሆናል። ሶ ይሄን ፎርሙላ ተጠቅመን በጣም ቀላል ፎርሙላ ብዙ ነገሮችን መስራት እንችላለን። ሲ ፎር ኢንስታንስ ቅድም በዴፊኒሽን የሰራናቸው አሉ አይደል? እስቲ አንዳንዶቹን እንስራ። ቅድም ያው በዴፊኒሽን ስንሰራቸው የነበሩት አሉ አይደል? ሶ እነሱን እንስራቸው። ሲ ቅድም ለምሳሌ f of x is equals to x cube ብትባሉ f derivative of x ምን ይሆናል? ፓወሩን ማውረድ ሶ 3x ከዛን ከፓወሩ ላይ አንድ መቀነስ 3 minus 1 2 ሶ 3x ስኩዌር ይሆናል ማለት ነው። ለምሳሌ f of x ራዲካል x ቢሆን በቀላሉ እንዴት መስራት እንችላለን? f of x ማለት ወደ ኤክስፖኔንሻል ኤክስፕሬሽን ስንቀይረው x to the power of 1 over 2 ማለት ነው። ሶ ፓወሩን እናወርዳለን f derivative of x ለማግኘት ማለት ነው። ሶ f derivative of x ምን ይሆናል ማለት ነው? 1 over 2 times x to the power of 1 over 2 minus 1 ይሆናል ማለት ነው። ሶ ይሄ ማለት 1 over 2 x to the power of 1 over 2 minus 1 that is negative 1 over 2 so negative 1 over 2 ይሆናል። a to the power of minus b ማለት 1 over a to the power of b ነው። so using that rule ምን እናደርጋለን? ይሄ ማለት ነው 1 over 2 ሲባዛ x 1 over 2 ሲባዛ በ1 over x to the power of 1 over 2 ይሆናል ማለት ነው። therefore ይሄ ማለት 1 over 2x to the power of 1 over 2 ይሆናል ማለት ነው። ይሄ ደግሞ ከምን ጋር እኩል ነው? ኦኬ ይሄ ደግሞ 1 over 2 radical x because x to the power of 1 over 2 ማለት radical x ነው። so if derivative of x ይሄን ይሆናል። ይሄ ማለት ደግሞ ከዚህ በፊት በዴፊኒሽን ሰርተን ያገኘነውን አገኘን ማለት ነው። ኦኬ ሶ ፓወር ሩል መጠቀም ጊዜያችንን ይጠብቅልናል ማለት ነው። ሶ ሌላ ጥያቄ ለምሳሌ 1 over x ሰራለሁ ያልኩትን ኦኬ ሶ f of x is equals to 1 over x maybe you may think ይሄ ፓወር ፋንክሽን ነው ብላችሁ ነው? yes ይሄ ፓወር ፋንክሽን ነው because ቀይረን ስንጽፈው x to the power of -1 ነው። ሶ if derivative of x ምን ይሆናል? ፓወሩን ማውረድ ሶ ምን ይሆናል ማለት ነው? ኔጌቲቭ x ከዛ ኔጌቲቭ 1 minus 1 ሶ ያ ኔጌቲቭ 2 ይሆናል ማለት ነው። get it right? ይሄ ከኔጌቲቭ 1 x to the power of ኔጌቲቭ 1 ስናወጣት ወደዚህ ማይነስ ይሆናል። ዘን -1 -1 -2 ይሆናል ማለት ነው። እንዲያርገን ማለት ነው። therefore ኔጌቲቭ x to the power of ኔጌቲቭ 2 ይሄ ደግሞ ማለት a to the power of ኔጌቲቭ b ፎርም ነው። ሶ ኔጌቲቭ 1 over x ስኩዌር ማለት ነው እንዲሆናል ማለት ነው። ሶ ፓወር ሩልን ተጠቅመን በቀላሉ መስራት እንችላለን ማለት ነው። ሶ ዴፊኒሽንን ሳንጠቀም ማለት ነው። ሶ ይሄን ቪዲዮ ያው በጣም ረጅም ከሚሆን እዚህ ጋር እናቁምና በቀጣይ ቪዲዮዎች ደግሞ የተለያዩ ጥያቄዎችን የተለያዩ ፋንክሽን ጥያቄዎችን ፓወር ሩል እየተጠቀምን ሲምፕሊ ዴሪቬቲቭን የመፈለግ ፕሮሰስን እንሰራለን። ኦኬ ቴንክ ዩ